እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ቀን እንኳን በሰላም አደረሳችሁ። ውድ የሀገሬ ልጆች፣ ዛሬ በእንደዚህ አይነት አልባሳት ወደ እናንተ የቀረብኩበት ምክንያት አለኝ። ዛሬ ሁላችንም በቤታችን ሆነን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ከምንወደው ቤተሰቦቻችን ጋር በቤታችን ሆነን በደስታ ለማሳለፍ ሁሉን ዝግጅት አዘጋጅተን በቤታችን እንገኛለን። በዚሁ አጋጣሚ ደግሞ የኛው አብራክ የሆኑ የኛው የሀገራችን ልጆች የሆኑ ድምፅ ያልተሰጣቸው የተነፈጉ ትኩረት ያጡ ወገኖቻችን በሳውዲ አረቢያ እስር ቤት ውስጥ በጣም እየተሰቃዩ ይገኛሉ። ለመከታተል እንደሞከርኩትና ለማየት እንደሞከርኩት ለመስማትም እንደሞከርኩት ሁሉ በጣም በሚያሳዝን ሁኔታ ልጅ ያላት እናት ልጇ በረሃብ ምክንያት አይኗ እያየ የምትመግበው አታ የምታደርገው ነገር አታ ጡቷ ደርቆ የምትሰጠው ነገር አቶ አጠገቧ ሲሞት እያየች ነው። ይህንን እናትነትን በውስጣችሁ ወይንም የእናትነት ስሜት ያላችሁ ሰዎች ይሄ ምን ማለት እንደሆነ ለእናንተ እጅግ በጣም ከኔ የበለጠ ሊገባችሁ የሚችል እጅግ በጣም ከባድ ሀዘን ነው። ይህም ብቻ አይደለም፣ እዛ ወንድሞቻቸው እህቶቻቸው ከምግብ እጦት ካለመመቸት እንደገናም ደግሞ ከበሽታ የተነሳ እዛው እያዩቸው ምንም ማድረግ ባለመቻል ወንድሞቻቸውን እህቶቻቸውን ሲሞቱ እያዩ ነው የሚገኙት። በአንድ ቤት ውስጥ እጅግ በጣም በርካታ መፈናፈኛ መጽዳጃ በሌለበት ሁኔታ ወገኖቻችን እዛው እየተሰቃዩ እዛው እየሞቱ ሬሳ ሁለት ቀን ሶስት ቀን እያደረ ከሬሳ ጋር እየተኙ ሬሳቸውም ደግሞ ወደ በረዶ ቤት እየተጣለ የሚገኝበት ሁኔታ እጅግ በጣም አሰቃቂ ሕይወት ውስጥ ነው ያሉት። ይሄ ሁሉ የሚጮሁላቸው የሚናገርላቸው ትኩረት የሚሰጣቸው በማጣታቸው ምክንያት ነው። የኢትዮጵያ ኤምባሲም ይህን ያህልም ሊረዳቸውም ሊያግዛቸውም የቻለ አይመስለኝም። ቢችል ኖሮ እስከ ዛሬ ድረስ በጣም እየጮሁ ባሉበት ሰዓት ላይ የሚሰማቸው ሰው አለመኖሩ እጅግ በጣም ልብን የሚነካ ጉዳይ ሆኗል። ስለዚህ ወገኖቼ ይህንን መልእክት የምትመለከቱት አልባሳቴ ዛሬ ፌስታል ለብሼ የቀረብኩበት ምክንያት ወገኖቻችን በታሰሩበት ቤት ላይ ከፍተኛ ብርድ ሙቀቱ በነበረበት ሰዓት ላይ እጅግ ከፍተኛ ሙቀት ነበረ። አሁን ደግሞ ብርድ ስለገባ በከፍተኛ ብርድ የተነሳ የሚለብሱት ልብስ ስለሌለ የቆሻሻ ፌስታል ለብሰው በእስር ቤት ውስጥ ይገኛሉ፣ ይማቀቃሉና ዛሬ ቢያንስ እኛ ድምፅ ልንሆን የምናደርገው ነገር እንኳን ባይኖር በሶሻል ሚዲያዎቻችን ላይ ይህንን ነገር ልናጋልጥ እና ድምፅ ልንሆናቸው ልናግዛቸው ይገባል። በሀገር ውስጥም ያለን የግድ የእኛ ልጅ አልታሰረችም የእኛ ልጅ በዛ ውስጥ የለችም ግን ሳውዲ አረቢያ ትሰራለች ብለን የምንኖር ነገ የእኛም ልጅ ምን እንደሚሆን ስለማይታወቅ ሁላችንም ድምፃችንን ልናሰማና በሰላማዊ ሰልፍም ቢሆን መንግስትንም መጠየቅ የሚያስፈልግም ቢሆን እየወጣን ይህንን ነገር ልናቀርብና ልንጨቀጭቅ ልንነዘንዝ ያስፈልጋል። በሌላም ዓለም ላይ ያላችሁ በተለይም ደግሞ ለሰብአዊ መብት ጥበቃዎች ቅርበት ያላችሁ ደግሞ ወገኖች በተለያየ መግለጫ በትዊተር ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በምታገኙት በማንኛውም አጋጣሚ የእነዚህን የወገኖቻችንን ድምፅ ማሰማት ይገባናል።